የህዝብ ተወካዮች ምክር ቤት አፈ ጉባኤ ታደሰ ጫፎ የመከላከያ ሰራዊት ለተቀዳጅ እንደሳላችሁ መልዕክት አስተላልፈዋል። የትግራይ ህዝብ ከመከላከያ ሰራዊታችን ጎን በመቆም ላሳየው ድጋፍና ትብብር አክብሮታቸውንም ገልጸዋል። የመከላከያ ሰራዊት አመራሮችና አባላት ላደረጉት ተጋድሎና መስዋዕትነት በራሳቸውና በኢፌድሪ የህዝብ ተወካዮች ምክር ቤት ስም ምስጋናቸውን አቀርበዋል። ሸረሪቷ ተጨፍልቃለች፣ አሁን የሸረሪት ድሩን መጥረግ የማይናገን እጅግ የቀለለ ተግባር ይቀራል ያሉት ደግሞ የብሔራዊ መረጃና ደህንነት ዋና ዳይሬክተር አቶ ተመስገን ጥሩነህ ናቸው። እውነት አሸንፏል፣ አላማውንና ግቡን ያስቀመጠ እንዲሁም በጥሩ ዲሲፕሊንና መደማመጥ የተመራ ተግባር ውጤታማ እንደሚሆን አይተናል ያሉት አቶ ተመስገን ሁሉም በእልህና ቁጭት በራሳችን ላይ የተተበተበ እባብ መርዙን ባይናችን ሳይረጭ አርክሰነዋል ነው ያሉት። ትውልድም ሀገርም እንዲቀጥሉ መልካም ተግባር ፈጽመናል። ስግብግብ ጁንታው በሀገራችን ታሪክ መቼውንም ይቅር የማይባል ክህደት ቢፈጽምም ያሰበው የጥፋት እቅድ እንዳይሳካ አስተናክለናዋልም ብለዋል። በፈርሱ የሚጓጉሩ ቅርሻቶችንና ዘራፊዎችን ትተን አኩሪ ገድል ለፈጸሙት የሀገር መከላከያ ሰራዊታችን፣ የአማራ ክልል ልዩ ኃይል፣ ሚሊሻና ሌሎች ተባባሪ አካላት ምስጋና ማቅረብ ይገባልም ብለዋል። መላው የሀገራችን ህዝቦች በሙሉ እንኳን ደስ አላችሁ ሲሉም መልካም ምኞታቸውን ገልጸዋል። በተመሳሳይ የጁንታ ቡድን የመሸገበት መጨረሻዋ መደበቂያው መቀሌ ከተማ በመከላከያ ሰራዊቱ ቁጥጥር ስር መዋሉን አስመልክቶ የንግድና ኢንዱስትሪ ሚኒስትሩ መላኩ አለበል መልእክት አስተላልፈዋል። ሚኒስትሩ በትዊተር ገጻቸው ክብርና ሞገስ ከትላንት እስከዛሬ ለኢትዮጵያና ለኢትዮጵያዊነት መስዋዕት ለሆናችሁ ጀግናው የመከላከያ ሰራዊታችን፣ የአማራ ልዩ ኃይልና ሚሊሻ፣ የሚዲያ ባለሙያዎች፣ የኢትዮጵያ ደጀን የሆነው መላው ህዝባችን እውነተኛው የኢትዮጵያ ትንሳኤ ዛሬ ነው ብለዋል። ለዘመናት ጥላቻን ሲዘራ ከርሞ ሳይሳካለት የፖለቲካ ሞት መሞት ድሉን ታሪካዊ ያደርገዋል ሲሉ የገለጹት ደግሞ የገቢዎች ሚኒስተር ላቀ አያሌው ናቸው። ሚኒስትሩ ለኢትዮጵያ ህዝብ የእንኳን ደስ ያላችሁ መልእክት ባስተላለፉበት ወቅት የትህነግ አማጺ ቡድን በ1967 ዓ.ም የኢትዮጵያን ሀገረ መንግስት ክዶ ከነጻ አውጭነት ወደ ነጻ ከሚወጣበት ሀገር መሪነት ተሻግሮ ላለፉት 46 ዓመታት በአጠቃላይ በኢትዮጵያዊነትና በኢትዮጵያውያን ላይ በአማራ ህዝብ ላይ ደግሞ ስሁት አማራ ጠል የመንግስት መዋቅር ዘርግቶ በተጠናና በታቀደ መንገድ ከሰው ልጅ አእምሮ በላይ የሆነና ተዘርዝሮ የማያልቅ ህልቆ መሳፍርት ወንጀሎችን ፈጽሟል። የትነ ካዲ ቡድን የነጻነትን ምንነት ሳይረዳ በብናቡ ከሳላት ቀኝ ገዥዋ ኢትዮጵያ ነጻ ሊወጣ ለዘመናት ጥላቻን ሲዘራ ከርሞ ሳይሳካለት የፖለቲካ ሞት መሞቱን ድሉን ታሪካዊ ያደርገዋል። ለኢትዮጵያ ሀገረ መንግስትና ለኢትዮጵያውያንም ትልቅ ብስራት ነው ብለዋል። ክብር መስዋዕት ሆነው ኢትዮጵያን ወደፊት ላራመዱ ታሪክ ሰሪዎቻችን ይገባል ያሉት ደግሞ የሰላም ሚኒስትሯ ሙፈሪያት ካሚል ናቸው። ሚኒስትሯ እንኳን ደስ ያላችሁ መልእክታቸውን አስተላልፈዋል። ዘላለማዊ ክብር ኢትዮጵያን ከፍ ላደረጉ ጀግኖች፣ ዘላለማዊ ክብር ለዚህ ድል ላበቁን የቁርጥ ቀን አለኝታዎቻችን፣ ክብር መስዋዕት ሆነው ኢትዮጵያን ወደፊት ላራመዱ ታሪክ ሰሪዎቻችን፣ ክብር መቼም ከህሊናችን ለማትጠፉት የሰሜን እዝ የሰራዊቱ አባላት ሲሉ የእንኳን ደስ ያላችሁ መልእክታቸውን አስተላልፈዋል። በተመሳሳይ የስራ እድል ፈጠራ ኮሚሽን ኮሚሽነር ንጉሱ ጥላሁን የእንኳን ደስ ያላችሁ መልእክት አስተላልፈዋል። አቶ ንጉሱ በመልእክታቸው የኢትዮጵያዊነት ክብሩ፣ የአንድነትና የእኩልነት ጸጋው፣ የእውነትና የፍቅር ጣዕሙ ወደ ቦታው ሊመለስ ምሽቱ ነጋ፣ የዘረኝነትና ከፋፋይነት ደዌው፣ የሐሰት ትርክትና የጥላቻ ዘሩ ባለቤት ስሩን ተነቀለ ብለዋል። መላው ኢትዮጵያውያን በተለይ መላው የትግራይ ህዝብ ደረጃህንና ክብርህን የማይመጥን የታሪክን ክርዳድ ከአብራክህ ወጡ ለስቃይ ሊዳርግህ በስትንፋሱ የመጨረሻው ሰዓት ጉያ ስር ገብቶ ሙት ይዞ ይሞታል እንደሚባለው ሊያደርግህ ያቀደ ቢሆንም እንዳሰበው ሳይሆን አንተ ደህና ሆነ እሱ የእጁን ሊያገኝ በመቃረቡ እንኳን ደስ አለህ ነው ያሉት። ቀሪ ስራዎቻችን እጅግ ከባድና ውስብስብ ቢሆኑም አሁን ባለንበት የፖለቲካ መድረክ ግን የግፏን አሸናፊነት በህዝቦች የጋራ ትግል ተረጋግጧል ያሉት ደግሞ የአማራ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አብርሃም አለህ ናቸው። አቶ አብርሃም እንኳን ደስ ያላችሁ መልእክት ያስተላለፉ ሲሆን ዘላለማዊ ክብርና ድል ለመከላከያ ኃይላችን፣ ለልዩ ኃይላችንና ለሚኒሻችን ተመኝተዋል። ሌሎችም የስራ ኃላፊዎችና ታዋቂ ግለሰቦች የእንኳን ደስ ያላችሁ መልእክትን አስተላልፈዋል።